እናቴ ቲዳ ነው። አልቅስ እንጂ ቶሎ ቶሎ አንተ አልቅስ። ኧረ አፍጥኑ ታይ፣ እንዳይደርስብን እንዳይደርስብን፣ ኧረ እንዳይደርስ። ይኸው ይሄ እዚህም ላይ ተረታል። አስጀምረውና ይህን ትቀጣለህ፣ እሱን አስጀምረውና ትቀጣለህ። ማርያምን አገኛለሁ። ታኩሪ ለምር ተቀጣሻው ተቀጣ። አንድ ቅጣት ደግሞ ሌላ አለብህ። አይዞ ባቢ፣ አልቅስ እንጂ አንተ ባቦ ባቦ ርቦ ነው ማማ። አይዞ አይዞ፣ ትመጣለች። ሱቂ ዳኖ ሻ አታልቅስ፣ ከዛው ተጫወት። እኛ በል እንጂ አልቅስ እንጂ። አይዞ አይዞ ባቢዬ፣ ቆይ ብይል ስጠ አልቅስ። አይዞ አይዞ ባቢዬ፣ እኔን ይኸው ሱቂ ዳ ዳቦ ከረሜላ ልገዛል። ሂዳ ነው እሺ፣ ትመጣለች። አባዬ አባዬ ይመጣል። ፊትህን አይቶ ግንባር ሂዶ ነው እሱ ፈርቶ አላመነም። እና ነው አልቅስ እንጂ አልቅስ። አባብልሃለሁ ያልከኝ ሮስ አረጋል አልከኝ። አልቅስ እሺ፣ በስነ ስርዓት አልቅስ። አይዞ ወቂዳ ነው ባቢዬ፣ ከረሚላ ልገዛልኝ ነው። አልቅስ አትቁም አንተ። ጋሽ ረቡ ጋሽ ረቡ ዝናብ ዘተቀጣ። አይዞ ሶኪዛ ነው ባቢዬ፣ ከረሚላ ልታመጣልህ ነው ባቢ። እኔ አለው እንደ እኮ እኔ ላጫውት ነው የመጣሁት። ወሸላሽ ልኮልኩለው፣ ወሸላሽ ልኮልኩለው፣ ልኮልኩልሽ። እንደዚያ ተነጋገርን። ምን አባርስ ነው ምትለው? ቤተሰባለሽ አላለ ሲሬፍ የሰማ ነው ስም ቤተሰባለሽ። አይኔ ጋዛ 1200 ሰው አለ እና ለዛ ነው የኖሩ። ጥሩ ነው ፋሚሊ ደብታብ ደብታብ 1500 በደብታብ ብቻ ነው የምንረታት። የሚገርማችሁ ነገር ፋሚሊ ደብታብ ደብታብ እኔ ጋር 106 ሰው አለ። ፋሚሊ ደብታብ ደስፕሪ በጣም ብዙ ሰው አለ። 1000 ራብ ሰው አለ። ፋሚሊ ደብታብ ደስፕሪ ቶሊነቱ ወጌ ፋሚሊን ቀጥቅጣው። ደብታብ ደብታብ ደም ቲዴፍ አለ። አልፈራም ቲዴፍ ካለ አልፈራም ሲጀምር። በጣም ብዙ ቤተሰብ አላት። ደብታብ ደስክሪን ፋሚሊ ደብታብ ደስክሪን አንድ ነው። ኧረ እሷን አንድ ነው የምናጫውታት። ወደ እነ ጆሲ ጋር ነው የምንሄደው። እዮን ዳንኤል መዝፈን አንችልም። ትቀጣታለህ? ኧረ በታብታብ ብቻ ነው የምቀጣት። ትቀልዳለን። ተው እረፍ። ወይዬማ እኮ ወይዬ ስጦታዬ፣ እንዴት ናችሁ? በታብታብ ብቻ ነው የምረታሽ። ይኔና እሺ። አዎ ቅዱሴ ቅዱሴ፣ ልክ ነሽ። ብራዘሯ ይኖር ባከተው ታማሚ የኔ አባት። እኛ ፍሪው እያላችሁ ነው፣ ፍሪው እያላችሁ ነው። ፋሚሊ ደብታብ ደብታብ አድርጉ። ደብታብ ደስክሪን ማይ ቦዲ ምን አልሽኝ? ማኒ አሳየዋት እኮ እሷን እሷ ላይ እኮ ገብተን እኮ አሳየዋት እኮ። ወይ ናታኒዬ ማታ እንዴት አመሸሽ? ኧረ እንቀጣታለን እንዴ። እስታክ ያረኩት እኔ እሱ ነው ኃይለ ገብረ ስላሴ ከዛ ከሯጩና ከመንሱር ሀብታም ሆነ ነው። ኧረ ማን ኃይሌ ነው ያረዳልሽ? ኃይሌ ልና ሀብታም ነው እንዴ? ያ አዎ አዎ፣ ልክ ነው ታውቃለህ። እኔ እኮ ገርሞኝ እኮ ነው። ምን እሺ፣ እንደገና ኃይሌን አባቴ ማለት መረጥሽ? ኧረ ሞነ አባቴ ብዬ የብከተለው አባቴ ብዬ ብከተለው ለራሱ ሩጫውን ታውቀው የለ እንዴ? በይ ደርሽበት። አልደርስበትም ነው እየሮጣት እኮ ከደሴ የሸገር እኮ እሱ በአራት ቀን የሚገባ ብቸኛ ኢትዮጵያን ሰው እኮ። ኧረ አንተ ተምስ፣ ኧረ በስመ አብ ምን ይሻላል? ወይኔ ወይኔ፣ ኧረ ዳሽ